English for advanced learners, English for university and college students. Part 1, asking indirect questions. Hello, how are you? I'm Zanaba Hailo and I'm back with a brand new lesson today. I'm here today to teach you about how to use indirect questions. We're going to see the meaning, use, and forms of indirect questions. Finally, I will share with you some common mistakes many people make when asking indirect questions. So I'm here to help you stop asking direct questions in English because they are rude. ስለዚህ ዛሬ የምንማረው ነገር ምንድነው ማለት ነው? እንዴት ቀጥተኛ ያልሆኑ ጥያቄዎችን መጠየቅ እንደምንችልና የጨዋ እንግሊዝኛ እንዴት ማውራት እንደምንችል ነው። ቀጥታ ጥያቄዎች ብዙ ጊዜ የባለጌ ተደርገው ይወሰዳሉ በእንግሊዝኛ አነጋገር ውስጥ ማለት ነው፣ በእንግሊዝኛ ቋንቋ ውስጥ። ስለዚህ ቀጥታ ያልሆኑ ጥያቄዎችን በመጠየቅ እንዴት ጨዋ ሰው መሆናችን እንደምናሳይ በዚህ ሌሰን እንማራለን ማለት ነው። Let's get started. We start with the use. So here we are going to see the meaning and the use of indirect questions. እስኪ ምንድነው indirect ቀጥተኛ ያልሆነ ጥያቄ እና ጥቅሙስ ምንድነው የሚለውን ነው የምናየው መጀመሪያ ላይ። ወደ ዋናው ሌሰናችን ከመሄዳችን በፊት እስኪ እነኚህን ሴንቴንሶች ያቸውና ምን አይነት ፊሊንግ እንደሚሰማችሁ ራሳችሁን ጠይቁ። Can you tell me where the station is, please? Have you any idea what time Jamal left? Do you mind telling me why you left your previous job? Could you tell us what you studied at university? እነኚህ እንግዲህ ቀጥተኛ ያልሆኑ ወይም ኢንዳይሬክት ኩዌሽን የምንላቸው ናቸው። WH ተጠቅመዋል። እነኚህ በተለያየ አይነት ልናመጣቸው እንችላለን። እዚህ ጋር የምታያቸው ግን WH ጥያቄ ቃላቶችን ተጠቅመው የተዋቀሩ አረፍተ ነገሮች ናቸው። ዛሬ ስለዚህ የምናየው ፓርት 1 ይሆናል። ፓርት 1 WH ኩዌሽንን የሚጠቀም ኢንዳይሬክት ኩዌሽኖችን ወይም ጥያቄዎችን እንዴት መስራት እንደምንችል ነው የምናየው። ከዛ በፊት ግን ኢንዳይሬክት ኩዌሽኖች ምንድናቸው፣ ጥቅማቸውስ ምንድነው የሚለውን ጠቅላላ አድርገን ነው። So we use indirect WH question when you want to be polite, particularly in more formal situations. ስለዚህ ጨዋ ሆነን በጨዋ ደንብ የምንፈልገውን ጥያቄ ለመጠየቅ ስንፈልግና በጣም ፎርማል የሆኑ ኦኬሽኖች ወይም ሲቹዌሽኖች ላይ ነው የምንጠቀመው። ሌላው if you are not sure that the person can answer your question, የምንጠይቀው ሰው ስትሬንጀር ወይ እንግዳ ሊሆን ይችላል፣ መንገድ ላይ የምንጠይቁት ሰው ይችላል። ጥያቄያችሁን ሊመልስላችሁ አይችል እርግጠኛ መሆን ሳትችሉ ስትቀሩ በእንደዚህ አይነት መልኩ ጥያቄያችሁን አወቅራችሁ ትጠይቃላችሁ ማለት ነው። ዋናው ግን እዚህ ጋር ከታች የሰጠኋችሁ ዲፊኒሽን ሁሉንም አጠቃሎ ይዝልናል። Indirect questions are a more polite way to ask for information or make requests. ስለዚህ መረጃም ስንፈልግ ሆነ ከሰዎች የሆነ ነገር እንዲሰራልን እንዲደረግልን ስንፈልግ የምንጠቀምበት የጥያቄ አይነት ነው ማለት ነው። ይሄ አይነት ጥያቄዎች ባለጌ እንዳንሆንና ጨዋ በጨዋ ደንብ እንጠይቅ ጥያቄያችንን የሚያደርጉን ጥያቄዎች ናቸው ማለት ነው። የተወሰኑ ኤግዛምፕሎችን ለማየት we often use them when asking something of strangers or people we don't know well. ስለዚህ መንገድ ላይ አግኝታችሁ የምትጠይቁት ሰው ሊሆን ይችላል፣ ወይም በደንብ አትጓቡት ሰው ሊሆን ይችላል፣ አብራችሁ የሚሰራ ኮወርከር ወይም የሥራ አጋርም ሊሆን ይችላል የምትጠይቁት። በእንደዚህ አይነት ኬዝ በእንደዚህ አይነት መልኩ ነው ማለት ነው ጥያቄ የምናቀርበው። Can you tell me where the station is, please? እናለን እንጂ where the station አንልም። where the station ካልን ብልግና ነው ማለት ነው። We also use them when asking for favors from friends or we want to avoid sounding demanding. ስለዚህ የሆነ ነገር ከሰዎች ስንፈልግና እንዲደረግልን ስንፈልግም ቀጥታ ጥያቄ ከጠየቅን አሁንም እንደ ብልግና ተደርጎ ይወሰዳል። ስለዚህ ኢንዳይሬክት ወይም ቀጥተኛ ያልሆኑ ጥያቄዎችን እንጠቀማለን ማለት ነው። ለምሳሌ Can you please help me move on Saturday? በጣም ፖላይት መሆን ስትፈልጉ ደግሞ የሁለተኛውን ትጠቀማላችሁ። I was wondering ብላችሁ ማለት ነው። I was wondering if you could help me on Saturday. እስኪ ሁለቱን ጎን ለጎን እናስኪዳቸው። ኢንዳይሬክት እና ዳይሬክት ኩዌሽኖች ምን አይል ዲፈረንስ አላቸው፣ ኮንትራስት እናርጋቸው። የሚመከረው እንዳልኳችሁ ኢንዳይሬክት ኩዌሽን ነው መጠቀም ያለብን። ዳይሬክት ኩዌሽንን ብንጠቀም ምን ይፈጠራል የሚለው እኔ መጀመሪያ ዳይሬክት ኩዌሽኖችን እንዴ who are you? where the bank? እነኚህን ጥያቄዎች እንደምታያቸው ቀጥተኛ ናቸው። ምንም አልታሹም፣ ማሳጅም አልተደረገባቸውም። ሄደው እንግዲህ ስክት ነው የሚሉት ሰውየው ላይ ጉሮሮ ላይ አልወራረድ ይለዋል ለመመለስ ይቸገራል። So what I can say here is that it's very direct and often can sound a little bit rude. ምክንያቱም ጥያቄዎቹ ቀጥተኛ ናቸው እንዳልኳችሁና ሄዶ ስንቅር ነው የሚሉት ጉሮሯችን ላይ ሰውየው ለመመለስ ይቸገራል። ስለዚህ ከላይ የምታያቸው ምሳሌዎች ግራማቲካሊ ኮሬክት ናቸው።
ግን ጆሮአችን ላይ ስንሰማቸው ለጆሮአችን በጣም ይሰቀጥጣሉ። ለዛ ነው ሩድ ብለን እዚህ ጋር ያስቀመጥናቸው። it sounds very rude። ስለዚህ እናንተም ባለጌ ለመባል የምትፈልጉ አይመስለኝም። ስለዚህ ባለጌ ላለመባል ወይም ጨዋ ለመባል ኢንዳይሬክት ኩዌሽኖችን በእንግሊዝኛ ውስጥ እንጠቀማለን ማለት ነው። እስኪ እንዴት እንደምናሻሽላቸው እነኚህ ጥያቄዎችና በጨዋ እንግሊዝኛ እንዴት ማውራት እንደምንችል እኔ could I ask you what your name is please? You can say ስለዚህ who are you የምንለውና እስኪ ለጆሮአችሁት could I ask you what your name is? እባክህ ስምህ ማን እንደሆነ ልትነግረኝ ትችላለህ? እና እስኪ የኛውን አቀራርቡት። who are you? ማን አንተ? እና እባክህ ስምህን ልታስተዋውቀን ትችላለህ? በጣም ዲፈረንስ አለው አይደል እንዴ? ስለዚህ ከባድ ነው። ሁለተኛውንም ኤግዛምፕል እንድናሻሽለው እንችላለን። በመጀመሪያው ላይ እንደምታዩት እስኪ መንገድ ላይ እየሄዳችሁ ባንክ ቤት ጠፋችሁና የሆነ ሰውዬ ያገኛችሁት ያን ሰውዬ እንደዚህ ብላችሁ ብትጠይቁትስ ዳሽን ባንክ የቱ ጋር ነው ያለው ብላችሁ ብትጠይቁት ደንግጦ ሊሸሻችሁ ላይ ይችላል። ምክንያቱም ልጥፍ ነው ያረጋችሁበት፣ በጥፊ ነው የመታችሁት አረፍተ ነገራችሁ ማለት ነው። ስለዚህ ምን አድርገን እናሻሽለው እንችላለን? በእንደዚህ አይነት መልኩ could you tell me where the bank is? እባክህ ባንክ ቤቱ ዳሽን ባንክ የቱ ጋር እንዳለ ትነግረኝ ትችላለህ ብለን በጣም ፖላይት እና ጨዋ በሆነ መልኩ ልንጠቀመው እናሻሽለው እንችላለን ማለት ነው። እንግዲህ ኢንዳይሬክት ኩዌሽኖች ጥቅማቸው ይሄ ነው ማለት ነው። ስለዚህ ከላይ ያየነው ነገር ሁለቱም ኤግዛምፕሎች በጣም ፖላይት የሆኑና ሰውየው የጠየቃችሁ ሰውም ፖዚቲቭ አንሰር ወይም ደግሞ ጥሩ መልስ እንዲሰጣችሁ የሚያደርግ ነው ማለት ነው። ለዛ ነው እንግዲህ ኢንዳይሬክት ኩዌሽኖች መጠቀም ያለብን። ግልጽ ይመስለኛል። እስኪ እንቀጥል። ቀጥለን we are going to see the following. So here we are going to talk about the grammatical rules of using indirect question appropriately. ትንሽ ቻሌንጅ ያደርጋል እነኚህ ኢንዳይሬክት ኩዌሽኖችን ስናዋቀር ከዳይሬክት ኩዌሽን ወደ ኢንዳይሬክት። ስለዚህ ሶስት አሪፍ ነገሮች ነግራችኋለሁ እዚህ ጋር። እነኚህ ሶስት ግራማቲካል ሩሎች በደንብ ከያዛችሁ ምንም አይነት ስህተቶች አሰሩ ማለት ነው። አንድ ባንድ እናያቸው እስኪ። ሩል ነምበር 1 you don't use auxiliaries do, does or did in indirect questions. እነኚህ auxiliary verbs ወይም ግሶች ኢንዳይሬክት ኩዌሽን ስናዋቅር በፍጹም አንጠቀማቸውም ማለት ነው። ሁለተኛው ህጋችን you don't invert the subject of the sentence in the auxiliary or the modal verbs in indirect question. ስለዚህ ኖርማሊ ጥያቄ ስናዋቅር ቨርብ ሰብጀክት ፖዚሽኑን እናቀያይራለን። ቨርቡ ቀድሞ ይመጣል፣ ሰብጀክቱ ከኋላ ይሆናል ብዙ ጊዜ። ኢንዳይሬክት ኩዌሽን ስንሰራ ግን ያ ነገር አይፈጸምም ማለት ነው። ለምሳሌ እዚህ ጋር እንደምታዩት ዳይሬክት ኩዌሽን ላይ has Solomon been invited to the party ብለናል። has ቨርባችን ነው እዚህ ጋር ቀድሞ የመጣው፣ ሰብጀክታችን ሰለሞን ነው። ይሄ ዳይሬክት ጥያቄ ስለሆነ እንደዚህ ያደረግነው። ኢንዳይሬክት ጥያቄዎች ስንሰራ ግን ወይም ስንጠቀም ይሄንን አይነት ፎርማት አንጠቀምም ማለት ነው። ሩል ነምበር 3 you use an introductory phrase. introductory phrase ማለት መግቢያ ሐረጎችን እንጠቀማለን። እነኛ ሐረጎች ለምሳሌ do you know ታውቃለህ እንዴ እንደማለት ነው። have you any idea ይሄንን በግርድፉ ስንተረጉመው ታውቃለህ እንደማለት ነው። please tell me እባክህ ትነግረኛለህ። እነኚህን አይነት ሐረጎችን ተጠቅመን የምናዋቅረው ማለት ነው። ከዛ ያንን ካረገን በኋላ የጥያቄ ቃሉን እናስገባለን wh ወይም how ማለት ነው። then the subject and the verb ያንን አድርገን ሴንቴንሳችንን እናዋቅራለን ማለት ነው። እስኪ አሁን ያወራነውን በምሳሌዎች በደንብ አድርገን ግልጽ እንዲሆንልን። በግራ በኩል ዳይሬክት ኩዌሽኖች ይታያቸዋል፣ በቀኝ በኩል ኢንዳይሬክት ኩዌሽኖች ይታያቸዋል። በቀኝ በኩል ያሉት ባለጌ ሰዎች የሚጠቀሙት አይነት ነው። በዚህ በኩል ደግሞ እንግዲህ ጨዋ ሰዎች የሚጠቀሙት ነው ማለት ነው። ስለዚህ እናንተም ጨዋ መሆን ከፈለጋችሁ ኢንዳይሬክት ኩዌሽኖች በቀኝ በኩል ያሉትን መጠቀም ያለባችሁ ማለት ነው። ሌሎችም አረፍተ ነገሮችን ስታዋቅሩ where is the bank? Please can you tell me where the bank is? አያችሁት እንዴት እንዳዋቀር ነው አረፍተ ነገራችንን። ጥያቄ ቃላቶቹ በቀይ ተቀምጦላችኋል። ኢታሊክስ አድርጌ ደግሞ ሰብጀክቱን አስቀምጫለሁ። ከዛ ቨርቦቹ አሉ። when does the bus leave? do you know when the bus leaves? ለጆሮአችሁ ራሱ በጣም ይከብዳል ዳይሬክት ኩዌሽን። ኢንዳይሬክቱ ግን በጣም ጥፍጥ ብሎ የማይከብድ ነው። ሰውየውንም መልስ ለመስጠት በጣም የሚያጓጓና አፕታይት የሚከፍት ነው ማለት ትችላላችሁ። የመልስ አፕታይት who did you see last night? can you tell me who you saw last night? what present will you buy? have you decided what present you will buy? why was the train late? do you know why the train was late? how much are the cakes? can you tell me how much the cakes are?
how fast can you type? Please tell me how fast you can type. እንግዲህ እንደምታያቸው በጣም ዲፈረንስ አላቸው ኤግዛምፕሎቹ። ስለዚህ በእነዚህ አይነት መልኩ ነው ማለት ነው ኢንዳይሬክት ኩዌሽኖችን የምናዋቅረውና በጨዋ መልኩ ጥያቄያችንን ወይም ፍላጎታችንን ማቅረብ የምንችለው። ቀጥለን የምናየው ግራማቲካል ሚስቴኮች ናቸው። ብዙ ሰዎች የሚሰሯቸው ኮመን ሚስቴኮች እናያለን እዚህ ጋር። እስኪ እነሱን እናያንባ ነው። የመጀመሪያው ብዙ ሰዎች የሚሰሩ ስህተት እንግዲህ using direct question order in the indirect question። ስለዚህ የዳይሬክት ኩዌሽን word order ነው የሚጠቀሙት። ያ ደግሞ ስህተት ነው። እስኪ እንየው እንዴት እንደሆነ በምሳሌ Can you tell me where the station is? This sentence is wrong because ቀጥታ የተጠቀምነው የዳይሬክት ኩዌሽን ፎርማት ነው። ስለዚህ እንዴት አድርገን እናሻሽለውና ኮሬክት እናደርጋለን? Can you tell me where the station is? ይሄንን ካላችሁ ለራሳችሁ ትልቅ ራይት ሰጡ፣ ትክክል ናችሁ ማለት ነው። የመጀመሪያውን ከተጠቀማችሁ ግን ስህተት ነው። ምክንያቱም ወርድ ኦርደሩ ተዛብቷል። እንደምታዩት ከላይ ቀድሞ የመጣው ቨርቡ ነው። እዚህ ጋር ግን ኖርማል ሰብጀክት ከዛ ቨርቡ ነው ማለት ነው ሁለተኛው ላይ። ሌላው ብዙ ሰዎች የሚሰሩ ስህተት they forget to miss out the auxiliary verbs what I have said earlier do does did እነኚህን ግሶች ደግሞ ይጠቀማሉ ማለት ነው ኢንዳይሬክት ስፒች ላይ። ግን በህጋችን መሰረት መጀመሪያ ላይ እንዳየነው እነኚህ ነገሮች አይቻሉም። ለምሳሌ do you know when does the match begin? This is wrong. We don't use this. ስለዚህ እንዴት አድርገን እናሻሽለዋለን? Do you know when the match begins? እንደዚህ ስናደርግ ኢንዳይሬክት ኩዌሽን ነው ማለት ነው። ኢንዳይሬክት ኩዌሽን ላይ እንዳልኳችሁ እነኚህ auxiliary verbs እንጠቀም ማለት ነው። እነኚህ እንግዲህ ብዙ ጊዜ ታዘብኳቸው ብዙ ሰዎች የሚሰሯቸው ስህተቶች ናቸው። እነኚህን ላለመስራት ሞክሩ እናንተም። በተረፈ ሌሰናችንን እዚህ ላይ እንጨርሳለን። ይህ ቪዲዮ ከተመቻችሁ ላይክ ሼር አድርጉት። ጥያቄዎች ካላችሁ ኮሜንት ላይ ጻፉ። ለዛሬ በጣም አመሰግናችኋለሁ። አዲስ የሆናችሁ ለዚህ ቻናል እንግዲህ ሰብስክራይብ በማድረግ በየሳምንቱ አርብ በመለቃቸው ቪዲዮ መከታተል ትችላላችሁ። በሚቀጥለው ሳምንት እስከማገኛችሁ ድረስ መልካም ጊዜ